አዲሱ ወደ መድረክ እስኪ አብራቸው ዳጎ ልንትወርስልን አባቶቻችን ጋር አብራቸው ወደ መድረክ አምላክ እንደምን አላችሁ? እግዚአብሔር ከሁላችን ጋር ይሁን። መስጂዱ ረቂቅ ነው። በግጥም መሆን ነው እንጂ በስድ ንባብ ቢሆን በጣም እንደ ፍቅር እስከ መቃብር ይወጣዋል ብዬ ገምታለሁ። እና እንዲህ ያሉ ወጣት መገኘታቸው ደግሞ በጣም ያስመሰግናል። ሁላችሁ እንጂ ለምድባችሁ ጥሩ ነው እላለሁ። ተያይዘው ሁሉም ይቆርሱልናል ማለት ነው። ዳቦን ሞቅ ያለ ጭብጨባ እናመሰግናለን። ወደ ቦታቸው ተቀበሉልን በጭብጨባ። ወደ ቦታቸው በጭብጨባ። ከዚህ ቀደም መጽሐፉ ደርሷቸው ያነበቡ ሰዎች ይነግሩናል ማለት ነው። የመጽሐፉን ዳሰሳ የሚያቀርቡልን መምህር ፋንታው ሙጬ ናቸው። የመጽሐፉ ዳሰሳ አጠቃላይ ምን ይዘት አለው የሚለውን ያቀርቡልናል ማለት ነው። አመሰግናለሁ። አንድ አጠር ያለ መጀመሪያ የሆነ ነገር እናገር። ከደራሲ ይስማዕከ ወርቁ በቀጣይ የእሱ በልብ ወለድ ቢሆንም የአዲሱ አበባ ደግሞ በግጥም ኦሪጂናል ብለው እንግሊዘኛ ስለሚሆንብን አገር በቀል ቋንቋን በመጠቀም አማርኛ የሚለው ትክክለኛውን አማርኛ በመጠቀም በግጥም ያቀረበ ሰው ቢኖር አዲሱ ነው። ስለዚህ ትክክለኛውን ቋንቋ በመጠቀሙ አንዴ እንደ ምስጋና ብሰጡት። መጽሐፉ የሀገር ፍቅር፣ የሀገር ክብር፣ የትናንት ማንነትና ታሪክ በውብ ቃላት ተቀርቅሞ ስለቀረበላችሁ አይሰለችውም ይለናል። ለዚህ ኢትዮጵያ ሆይ አገሬ እናት የሚሉት መጥቀስ ይቻላል። ብዙ ጊዜ ግጥም ሲቀረብ ሀገርን፣ እናትን፣ ሃይማኖትን በአንድ ላይ ተጣምሮ ሲቀርቡ አይቻላል። ወይ የጓደኝነት ፍቅር ይሆናል፣ አሊያም ደግሞ ፖለቲካ ይሆናል፣ ወይም ደግሞ ለገንዘብ ተብሎ የሚሰራ ስራ የሚቀርብበት ግጥም ነው አብዛኞቹ። ነገር ግን የአዲሱ መጽሐፍ የሀገርን ፍቅር የሀገር ፍቅር ሲነሳ ደግሞ ሃይማኖታችን አለ። ያን ሃይማኖታችንን ከእናት ሀገር ጋር በማጣመር በትክክለኛ መንገድ አቅርቦታል ብዬ አስባለሁ። የተጠቀማቸውን ቋንቋ ስናያቸው በይዘቱ ትክክለኛው የአማርኛ ወጥ የሆነውን ቅድም ኦሪጂናል ያልኩት በእንግሊዝኛው በአማርኛው ለመግለጽ ትንሽ አጠረ ስለሚነ ወጥ የሆነ ቋንቋን በመጠቀም ከይስማዕከ ወርቁ በቀጣይ የእሱን መጽሐፍ ያየሁት። ሌላው ቁጥብነቱ ነው። የተወሰኑ አንድ ሶስት አራት ግጥሞች ረዘም ይላሉ። አንዳንዴ ስሜታችን አልገድብ ስንል ሊረዝም ይችላል። ነገር ግን በውስጡ ያሉት አጫጭር ግጥሞች የግጥምን ባህሪ የተላበሱ ናቸው ማለት እምቅነትን የሚያሳይ በትንሽ ቃላት ብዙ መልእክት ማስተላለፍ። ስለዚህ ከዚህ አንጻር ግጥሙን የተዋጣለት ነው። የቃላት አጠቃቀሙ እንዳልኳቸው በተወሰነ ሀሳብ የተወሰነ መረጃ ብቻ ሳይሆን ሀገራዊ መረጃ፣ ሃይማኖታዊ መረጃ፣ ፍቅርን ሁሉን የሚያሳይ በመሆኑ እኔ ካየኋቸው ግጥሞች ኦሪጂናሊታቸውን የጠበቀ የአዲሱ ግጥም ያየው ለዚህም ከፍ ያለ ምስጋና አለኝ። ግጥም አብሮን እየኖረ እየተጠቀምንበት ብዙ ጊዜ ትኩረት አንሰጥም። ብቻ በሆነ ወቅት ብቻ ሲሰማ አድርቀን እናልፋለን። ግን አናውቀው የምናውቀው በጣም ጥቂቶች ሰዎች ናቸው የሚያውቁት። እና ገጣሚ አዲሱ ወቅታዊ የሆነ ርዕስ መርጧል። ዛሬ ከመቼውም ጊዜ በላይ ኢትዮጵያ ስለ ኢትዮጵያ የሚነገርለት ትምህርት የሚሰጥበት ፍቅር የሚገለጽበት ወቅት ነው። ስለዚህ እንዲህ ያለው ነገር ማበረታታት የሚያስፈልግ ነገር ይመስለኛል። ወቅታዊ ሁኔታ ስላለ በአቋራጭ ጻፍኩት ነው። ከሶስት ወር በኋላ ደግሞ አንድ መንፈሳዊ መጽሐፍ አጫጭር ልቦለዶችና እንዲሁም ሌሎች ውስጥ ከዚህ ቀየር ያለ ይዘት ያለው መጽሐፍ ከሶስት ወር በኋላ ለህትመት ይበቃል። አሁን በወንድሞች እየታየን ያለ
ሌላውን ብዛት ያላቸው ግጥሞች አሉ። እግዚአብሔር ከረዳን እና የሚደግፍ አካል እንዲሁም የሚያበረታታ እንዲሁም እንደዛ እንደናንተ ያለ ከተገኘ እግዚአብሔር ይፈቅድ ሌሎች ስራዎች እንሰራለሁ ብዬ አስባለሁ። ውስጡ ምን አይነት ይዘት እንዳለው ቅድም መታሰቢያነቱ የሆነ ለቅድስት ቤተክርስቲያን ነው። ይህንን ጥበብ ያገኘሁት ወይም ግጥም እንድገጥም መነሻ የሆነ ቤተክርስቲያን ሰንበት ትምህርት ቤት ስለሆነ 80 ያክል ፔጆቹ ወይም ቁጥሮቹ አሉት ማለት ነው። ይህንን መጽሐፍ እንግዲህ በ30 ብር በር ላይ ያለላችሁ መግዛት ትችላላችሁ። አቶ ልንገሬ ይታየው የኮሚኒኬሽን ጽህፈት ቤት ኃላፊ፣ እንዲሁም አቶ ስለሽ መንግስቱ፣ እንዲሁም ደግሞ አቶ አለሜጤ ነው ወደ መድረክ መጣችሁ መጽሐፉን እንድትመርቁልን ትጋብዛለን። የመጽሐፉ ደራሲ አዲሱ አበባው መጥቷል መሀላቸው እና የታሸገውን መጽሐፍ እንዲመርቁለት እንዲያስረክብልኝ ሰላም ብሎ በትህትና ጠይቃለሁ። እንግዶቻችን እዚህ መጽሐፍ ላይ እንዲፈርሙበትና ማስታወሻነት እንዲቀመጥ እንፈልጋለን። ሁሉም እንዲፈርሙለት በትህትና ጠይቃለን። ጋሽ ስለሽ ጀምሩ። መምህራቸው በጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ላይ በዋዜማው ላይ እዚህ በመገኘቴ በጣም ደስተኛ ነኝ። እሺ፣ አመሰግናለሁ። በመጀመሪያ እስከ ዛሬ እኔ እንግዳ ጋብዣ አላውቅም ነበር። ዛሬ እንግዲህ በኢየሱስ እንግዳ ስለተጋበዘ እግዚአብሔርን አመሰግነዋለሁ። በሁለተኛ ደረጃ ደግሞ እናትና አባቴ ከእኔ የሚፈልጉ ሌላ ልጅ ነገር ነበር የሚፈልጉና በአቋራጭ እንግዲህ ሌላ የወረቀት ልጅ አወርግቼላቸዋለሁ። በዚህ ላይ ምንድን ነው የነሱ አስተዋጽኦ ስለሚኖራቸው አባት አዋለባየሁና እናቴን አልማዘለቀን አመሰግናለሁ። ወደ መድረክ መጥተው ልታመሰግኑልኝ በአክብሮት ትጋብዛለሁ። እሺ፣ ለሁለታችሁ አንዳንድ ግጥም ጽፌላችኋለሁ በዚህ መጽሐፍ ላይ። እናቴ ይላል በክንድሽ ሰሪኝ ደባብሰሽ አክሚኝ፣ በሆድሽ ያነሱኛል ለግላጋ ጣቶችሽ፣ ብራር ያጠግበኛል ለሰብሳፋ አንጀትሽ፣ ምጥንት ስለትሽ መንገዴን የሚመራ የሚያሳልፈኝ የሰቀቀምን ጋራ፣ በአይንሽ ውስጥ እኔ አለው ልብሽ እኔን ሲያስብ ምን ምርት የለው፣ እናቴ ልብሽ ልቤ ይሁን ሚስጥረኛ አርጊ ሁሌም ዛሬ ማሁን፣ አባቴ እንደ ዝግባ ከፍ ብለል ብለድ ከዘንባባ ውበት ድምቀት አሳይ አጊጥ እንደ አበባ፣ በደም ከፍ ከፍ የሚቀና ጠላት በጥላ ስር ይለፍ ይረብ፣ አለብቱ ስራ በአንተ ከፍታነት የሚጣል ጋራ ሊሻሻው ያለም በልምና ከፍ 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 ልበለን ይላል። እሺ፣ አመሰግናለሁ። ወደ መቀመጫቸው እንዲመለሱ ነገሮች ሚሉ ጥራችንን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ይህንን አዳራሽን እንዲሁ ይህን ፕሮግራም ለምናዘጋጅ በነፃ ተፈቀደልን ለመላኮት ባለቤት ምስጋና አቀርባለሁ። የተለያዩ መንግስት መስሪያ ቤቶች አስተዋጽኦ አድርጓል ብዬ አስባለሁ። በተለይ የኮሚኒኬሽን ጽህፈት ቤት በፌስቡክ ገጹን በመልቀቅና በማስተዋወቅ እንዲሁም ዛሬ ካሜራ ይዞ ወጣ በመቅረጽ የተባበሯን ቀጣይ ዘገባ እንደሚሰራ ምናለው